በትግራይና በኢትዮጵያ መንግስታት መካከል ግጭት የማቆም ስምምነት ተፈራርመው የሻዕቢያ ሰራዊት ከትግራይ ምድር እንዲወጣ የጋራ መግባባት ላይ የተደረሰ ቢሆንም አረመኔው የአምባገነኑ ኢሳያስ ሰራዊት በትግራይ ህዝብ ላይ ዘግናኝ ግፎች እየፈጸመና ንጹሃን እየጨፈጨፈ እንደሚገኝ የትግራይ መንግስት ዛሬ በላከው መልእክት አስታውቋል። የትግራይ ህዝብና መንግስት የታወጀባቸውን ግልጽ ወረራና የጄኖሳይድ ጦርነት እየመከቱ ቆይተው ጥቅምት 23 ቀን 2015 ዓ.ም በትግራይና በኢትዮጵያ መንግስታት ግጭት የማቆም ስምምነት በመፈራረም ፖለቲካዊ ልዩነቶች በውይይት ለመፍታት የሚያስችል ምዕራፍ እንደተጀመረ የዛሬው የትግራይ መንግስት መግለጫ አስታውሷል። በስምምነቱ መሰረትም ይላል የትግራይ መንግስት ግጭት እንዲቆምና ህገ መንግስት እንዲከበር የጋራ መግባባት ላይ ተደርሷል። አረመኔው የሻዕቢያ ሰራዊትም የትግራይ መሬት ለቆ እንዲወጣ መግባባት ላይ ተደርሷል ብለዋል። ይሁንና በሰላም ሂደቱ ደስ ያልተሰኘው አምባገነኑ ኢሳያስ ሰራዊቱን ከትግራይ በማስወጣት ፈንታ ተጨማሪ የጦር ሰራዊት ወደ ትግራይ በማስገባት በትግራይ ህዝብ ላይ ተደራራቢ ግፎች እየፈጸመ መሆኑን የትግራይ መንግስት አስታውቋል። አረመኔው የኤርትራ ቀጥረኛ ሰራዊት በትግራይ ሴቶች ላይ የሚፈጸመው አመጽ በከፋ ሁኔታ መባባሱን የገለጸው የትግራይ መንግስት ሰላማዊያን ዜጎች በግፍ እየተጨፈጨፉ ነው ብለዋል። የትግራይ ህዝብና መንግስት ሀብትና ንብረትም እየጫነ ይወስዳል፣ መውሰድ ያልቻለውም ያወድማል፣ ያቃጥላል። በተለይም የትግራይ ቅርሶችን በማውደምና በማቃጠል ተጠምደዋልም ብለዋል። በአጠቃላይ በትግራይ ህዝብ ላይ ሲፈጽመው የቆየውን ሁለንተናዊ የተቀናጀ ጥቃት ከደቡብ አፍሪካው ስምምነት በኋላም በእጅጉ አጠናክሮ እንደቀጠለበት የትግራይ መንግስት አስታውቋል። የኢትዮጵያ መንግስት ሆነ የዓለም ማህበረሰብ አምባገነኑ የኢሳያስ ስርዓት በትግራይና በህዝቧ ላይ እየፈጸመ ያለውን ግፍና በደል በአስቸኳይ እንዲያስቆሙት የትግራይ መንግስት ጠይቋል። ወራሪው ከትግራይ መሬት በአስቸኳይ እንዲወጣና እየፈጸማቸው ባሉ ወንጀሎች እንዲጠየቅ ጥሪ ያቀረበው የትግራይ መንግስት የአፍሪካ ህብረት፣ የተባበሩት መንግስታት ድርጅት፣ አሜሪካና የአውሮፓ ህብረት በአምባገነኑ ኢሳያስ ስርዓት ላይ ጠንካራ እርምጃ እንዲወስዱ ጥሪ አቅርቧል። የትግራይ መንግስት